የምን መብሰልሰል ነው? በቃ ተው። ቆይ ሰውዬ ከውጭ ነው ከውጫሌ ነው የመጣው? እንዴ እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ፣ እንዴት አባቱ እንደሚያምር ብታዩ። ታዲያ እኛ ምን አገባን? አሁንስ ይሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመሰለ። ኦ ጋይስ ኦ መጣኔ ሰውዬ። አረ ወይ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ። ቀኑ ሙሉ ስለሱ ያወራልን ሁሉ እንዴ። ቴንጂ ነው ይሄ ሰውዬ። ጸባዩ ጥሩ ላይሆን ይችላል እንዴ። በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ ደ ታራ ሀ ይኸውልኝ፣ እዚህ ሰፈር ስልባቦት ሹፉልኝ። ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛል? የሆነ ሲቆላ ያረረ ቡና ነው የምትመስለው። ስራት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑ እኔ ስሰማው ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ። ገባ ገባ እኮ ብለዋል። ግን ሜሪ ቆይ፣ ይህንን ሰውዬ ገና ለገና በፎቶ አውቄዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ልጅ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስ ራይት ማ እኔ ስንት አብረን አልበላን ስንት ነገር አላሳለፍን። ጋይስ ጋይስ በቃ ሪላክስ እንዴ። መብቷን አታጨናንቋት። መብቷን ሜሪ ግን አናሳዝንሽም? ይኸውልሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል? ተይ እንጂ ሜሪ፣ እንደው እኛን እንኳን ተይ። ቢረሳ የክያ ጉዳይ ይረሳል? የቶፋ ነገር እኔ ላጩን እያዝረበረበው አያሳዝንሽ? ጥለሽን ስትሄጂ አይሰማሽ ሜሪ? በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ውሃ መረጫጨት ተጀመረ ማለት ነው። ያዋጣሻላ፣ ያዋጣሽ ይመጣ፣ ያዋጣሻል እንግዲህ ይምጣ። ሽማግሌ ፎቶ ላይ ያለው ሰውዬ አይደለም። እኔ ፎቶ ላይ ያለው ሰውዬ ቆይቻለሁ። ምናልባት ገልብጣ አይተው ነው የሚሆን። ገልብጬ ነው። ኧረ እባክህ አሌክስ፣ ኧረ እባክህ። ሄኖክስ ሩም ሆኖ ነው እሱ? ኧረ ዘላ ሩም ላይ ችልጅ በቃ ተበላሽታለች። ኦኬ ሽምግልና ልኮስ ነው። ወይኔ ጉዴ ፈላ። ታድዬ አያችሁ ነው ያችሁ ሽምግልና ኤርፖርት ሳይወርድ ነው እንዴ የሰውዬ ሽምግልና የሚያዘጋጀው? የእሱ መላክ ሳይሆን የእሷ መቀበል ነው የሚገርመው። አያገባችሁም። እሺ ስንት ቃላት ተጠቅሙ የታረሱትን ሰው እንደዚህ በቀላሉ አልተውም። እሺ ምንም አያገባችሁም እንዴ። ምን ነው ንገሩኝ፣ ንገሩኛል። ምን ነው አሁን እንደው ያንቺ መልክ ሆኖ ነው እንዴ የምትንጥበል? ይኸውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል። አንገሽግሽ ሆነ አይደል እንዴ? ይኸውልሽ እኔ ጂሚ ከመልከ ጥፉ እስከ ቆንጆ አብጠርጥሬ ነው የማውቀው። ገራጅ እንኳን እያየሽ አይደል ስንቱ አባትና እናት ይሉ አረ እባክህ ልጅ ነረ ሚሉ። ምን ነው ዝም ስትባይ ነጠርሽ? አታትናገራት እሺ። እንድከፋት አልፈልግም። እስኪ ዝም በል ዛሬ እንኳን ዝም በል እስቲ። ሌላ ሴት ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን። አልደግፍም። ፍቅር እኮ ታጋሽ ነው። ታገሳታ
I'm going to go to the house. ወሁድ እንቺ የዛሬ ዘመን ልጅ ለበለልመች ለቤተሰብ ይናገራል ብለ እሱ ግን ምን ነው ቢል እሱ ምን ማሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላ ታዲ አዎ በሌላ ፎቶ ነው በሰውራሽ ነበርው ይቅርታ ግን እኔ አፍቅርሻለሁ እ ሌላ ማረጥ አልነበረኝ እሰይ እሰይ ይባል እ ቀድም ምን ስትል ነበር እ አላክ ቆይ ገኔ የምልህ እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፈም ማፍቀሩ እኮ ስተት የለውም ግን በማጨበር የተገኘ ፍቅር የለም ስተቱ እሱ ነው እቺን እኔ ነገርኩሽ አይደል ፎቶ ኮፒ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 ደሷቱኝ ታይ ይወጣት ማለው ልብሰ ልጅቷን ጀንጅና ልቧን ሰነርኩ አይደል ሰው እየቀጠል አረ በፍቅር አምላክ በህግ አምላክ እኛን ደሞ ተወን በቃ ተወን ሂድ አረ ጋይስ እሱ ያሳዘን ፍቅር ይዟቸው አይቀም ፍቅር ይዟቸው አይቀም ምን ማለታችሁ እንዶ ፍቅር አርጅታ ነጭን ጸጉ ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደል እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ አባክህ ፍቅር ፍቅር አረብት በል ካረህ ቁጭ አንቺ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ እኔ የምታፈጩ የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጊ ፍቅር እኮ ነው ፍቅር እና ፍቅር ምን አንተላለ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንደነከረከረ ዘይት ውስጥ እንዳልሰው እዛው ትጨርሱ እንዴ ጋይስ ወይ ሷ እንደናገርም እንዴ ምንድነው አንተ ተናገራ ምንድነው አሳብ መቼ ምን እንደናገራል ፍቅር ጉሮሮን አንቆት አረ ፍቅር ነው ጉሮሮን ያዘ እንዴ ምን ማለት ነው ቤታችን አልቻለን ወጪ ይችላል አይችልም ሚልዬ እኮ ተጎድታለች አራይቢ ፒስ ኢን ሬስት ሪየ ፖስት አረጋው ይሄን ሰውዬ አሁንኑ ከዚህ ቤት አውጡልኝ አለበለዚያ ደም ፈላት ይነሳ እሱ አደም ፍላት ከተነሳ የኔ ምን ተከተከለ አሶጡት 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 አንተ ሌባ አጭበርባሪ ውሸታ ውጣ ሌባ ተረጣ ውጣ ናታ ውጣ እንዴ ዋናው ዋናው ሶይ እጁ ሶናው ነው ፌኖክ ግዲ ጋሽ ጋሽ የምን ስብሰባ? ጋሽ ጋሽ አረፍ በል ምን ሽፈለው ሜሪ ፈረኝ ማን ነው ደፋሪ? ደፋታል እንዴ? መድፈር ሲሉ ከወገብ በታች ብቻ ነው እንደምታውቀው? ምንድነው? ጋሽ ይኸውልህ ሜሪ ለማለት የፈለገችው ከወገብ በታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ ምን ከባለጌ ነገር ጋር ማነካካት ወደ ጋሽ እንዴት ነው ያሳደከው አንተ እንዴ ልጄንማ በወግ ነው ያሳደከው ስድ አንተ ሮጦ አይደለህም እንዴ ነኝ አሁን ደግሞ ሴት ላይ ነው ቢሮጠው ያ ፎቶ ላይ ያየሽው የኔ ልጅ ነው ምን ሄኖክ ልጅዎት ነው አዎ ልጄ ነው መደፋፈሩን ተውትና ቁም ነገር ብንናገር አይሻልም? ምን?
ሁሉም ነገር ላሽበሉት ለጅህን ለልጅ አለው እኮ ልጁን ጠብሶበት አረ እሱ ይግራ ያጋባይ ነው አንዴ ሞቀት አንዴ በራድ ያረጋይ ነው ለበለው እንዴ አንተ የኔ ነገግራ ተጠቀም ቆቆ ሄኖክ ማለት አባቱን አረ አዎ እናዚህ ምን አባቱ ተሰራለህ ምን ተሰራለህ ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው ቀላል ሰው እንዳይመስልህ ስንት ሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ ህዝብ ያስጨበጨበ ሰው መሰለ ይኸውልህ ሱስ ሰርብ ትንሽ አይሰማህ ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታዲያ እኔ እንዴት ተደፍራታለሁ ዳድ ደፍሮኛል ምን መጠየቅ ትችላለህ ካላመንክ ልጄ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው ጋሽ ማለት የፈለገችው እንደሱ አይደለም እቺ ጥጦ ሚጣባ ህፃን ልጅ ይዞ ማፈሬ ነበረባቸው እነሱ ናቸው እኔ እንኳን አርብርኩ እጂ ስገባች እንዴት እንደምሽማቀል ምን ማፈራ ጂቢ አንተ ሁሉ ነገር እየገባኛለም ልጄ ምንድነው የሆነችው ምንድነው ያደረጋት ልጄ ያው ልጅ ወጥ ለልጄ እንዲሰጥኝ ሸምግልና ለጠይቅ ነው እኮ የመጣሁት ይሄማ ትልቁ ወግ እኮ ነው ደህ ወግ ላይ ያሳየኝ ነው የመጣው ማለት ነው አሜሪካን ሀገር ነው እኮ ልጅው ያለው አረ አይደለም አይደለም ጋሺ ጋሺ ይሄን ጉዳይማ ለጋሺ ነኝ በደንብ ማስረዳው እንዴ ነው ይሁን ጋሺ እኔ ራስረዳው ጀምባ ጀምባ ከዚህ ወጣሽ ለኔ ማይጠቅ እንኳን ቀረብ አንተ በእናትህ ምንድነው አንተ ይበፊት እንደዚህ የበድር ፊት አርገው እንደዚህ ቆንጆ ሆኖ ትመጣለህ እንዴ ለመበደር እንደዚህ ልሳቡ እንደዚህ አርጊ ምድረ በድሪ ልበል በቃሽ በእናትህ አሁን የሶስት ወር ተበድረናታል ግን በቃ ምንም አማራጭ የለም መበደር አለብን አሁን እሷም እኮ ከፈታለች ብድር እንደምትጠይቃ አረ መጨረሻ ነቄናት ውዳናት አስራ አንድ ሰዓት ብለን ቁጭ ብለን ለብድር እንደዋልና ፍረም ብቻችን ቻለን እኮ አንተ ዳቦ ረፋ አድሮ እንደምንጠብቀው እኮ ነው እኮ እሷ ዱቃለች አንተ ከምትሾካሽ ልጅ ከብዳ አውራ በእናትህ እዚህ በላይ እንዴት ነው የሆነ ከሰማይ ትምጣ ጮክ ብለህ አውራ እንደው ዳናይት እንደው ብር ብታበድ ምንድነው ብንጠይቃ ጮክ ብለህ አላልከም እንዴ እኮ ጮክ ብለህ አትቀደደ እሱማ ብር ብታበድረን ደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ ጠይቃት ከብዳ እንደው ቆልሽ ከሚቀጥለው 3 ወር ነው ለካ እንደው ከሚቀጥለው ከአራተኛ ወር ላይ እንደው ብትሰጭን ገንዘብ ትፈንድ ነው ማለት ነው ባለጌ ባለጌ ነሽ ምን አረኩት ባለጌ አበድሪን ነው የሚባለው አበድሪን አራም አበድሪን አበድሪን እሺ ታራ አበድሪን እንደው ብታበድሪን ብር ኦኬ የቤት አላኩልኝ ግን አንድ 500 ብር አለኝ ስታጭ 500 አይ እንትራብ ይሁን ብልጥ ልጅ ያዘው ነው ዞሮም ያለክሰው አይደል 500 ብር ነው ያው ያለኝ ቅራጭማ ከ11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረግን አለ ትንሽ ሰሞን ቢዚ ነው አረ አራዩን አራዩን አዋናው ቢዚውን ቢዚሞን አሪፍ በዚህ ሰዓት ቢዚሞን ዋናው ሰላም ነው እንጂ ቢዚሞን አሪፍ ነው በቃ ቾኮላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ ባየንሽ በጣም ይከሻል ሸሸኛታን ትይዝ ያ ውሻ እንደነክስ ውሻ ከኛ በላይ ውሻ አለ አውይ ተራ አከራይ ውሻ እሺ ሂድ እሺ እሺ ሰላም ወይ ሰላም ስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ እኔ እኮ ይኸውልሽ ከሷ በላይ በጣም ብዙ የማክሰው ነኝ እውነት ነው ልክ ነው በጣም ትገብኛለች
ስልኳ ደስ ሲላ ታነሳለች ደስ ሲላ ታነሳለች አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው ለዛ ነው የሚሆነው ይልቅ ካፌ ለካፌ ይዟት ከሚከራት ፍቅረኛዋ ልጠቀመብ እሺ ነግራታለሁ ኤኒዌይ ያለውን ነገር ደውለሽ አሳውቂ ቴንክ ዩ እሺ ለትራንስፖርት አረ ይገባም አይገባም ለባንክ ያጃት ችግር የለውም ያጃት አመሰግናለሁ ደውለሽ አሳውቂ ዛሬ እንኳን እንችላለን መስለኝ ከተገናኘን እኮ ቆየን ናፍቀኛል ሜቢ ወደ በኋላ ከሰልኩኝ እደውልልሻለሁ እሺ በቃ በኋላ እደውልልሽ ባይ እሺ ልጅ እንደዚህ ነው ገላገለ እሺ ምላሽ ምኑ ቴ ታይ እንጂ አን ሰውዬ እንጠቀም በተጠቀሚበት ያልኩሽ ነው ነገርኩሽ አፈልገው ማልኩሽ አፈልገው ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ እንጠቀምበት እንጂ ለኔ እሱ ብር ሳይሆን የቃል ፍቅር ይበልጥ እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅሪ በላይ የፍቅረኛ ብለሽ ታስቢያለሽ ቢሆንም ቃላብን አንተ ሲጀመር ቃላብን ማን ታየዋለሽ እና ወርቁን ደርበሽ ደጁን እምትይ እንዴ ወርቁ ሲጀመር መች ላግባሽ አለ ያምሻል እንዴ እኔ የማፈቅደውን ነገር ማድረግ አልፈልግም ሲጀመር ድሮም አንቺ የምትበየውን ነገር አሰሚም ሂሳብ ሂሳብ አባት ወይኔ ደወለ ወርቁ በቃ አልፈልግም ብላለች በይ ሄሎ ወርቁ አሎ ማራ ሰላም ነው ሰላም ነኝ ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ ኳለች። ጊዜ ስጠኝ አለች? አዎ እንደዛ ብላኛለች። ተት እኔ ወርቁ አይደለሁ ተት። ወይኔ ስልኩን ዘጋው በእናትሽ። እባክሽ ተይውና እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ እንዴት ነው እንደዚህ የምታረጊው ግን? ሰበ ሰበ እስቲ ነቃ በል እስቲ ስራ ተገኝቷል ቺ የም ስራ ምንድነው ስራ የሚሰራ ነው ለሚያዘገ ስራ ነዋ መስተፋቀር መስራት መስተፋቀር አዎ መስተፋቀር እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናም ተላለ ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው የከረበኝ እሱ አይደል እንዴ እና በቃ ፈለገ ሰው ይሁን ይሰራለ ሰው ፈለገ አንተ በጣም በጎ ሰው እኮ ነው በጣም ጥሩ ሰው ማን ነው የሚሰራለት ግን ወርቁ ማን ነው አቋል ወርቁ ነው ስንት ጊዜ ገንዘቡን ስትበላ ያመጣው በላይ አለ እንዴ ወርቁ ወርቅሻ አንተ ቺክ ምታቀርብለ ሰውዬ ምን ነው አሽሞተት ወርቁ ቼክ እቺ እንት ምታመጣ አው ወርቁ አው እሱ ማመጣለት እኔ ማቀርብለት አይ ምንም ለማለይ በክፋት እኮ አይደለም አንተ ቺክ ቆይ ምን አይነት ሴት ብትሆን ነው እንደዚህ አሁን ዳንጎቴ እንዲሰራላት ይፈልገው ምን አይነት ምን ቂጡ እንደ እንት አርገብግባው ነው እኔ ራሴ ገረመኝ እሱ እኮ ነው አሁን ለማንኛውም ምን መስተፋቅኩ አንተ ትሰራዋለህ ማ አንተ መስተፋቀር አይደለም የሰላቢ ያሰራ ማን እኔ መስተፋቀር አመሰራው ታዲያ አንተ ነህ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናል ስራ ፈጠራ ነው። አይ እኔ አንተ በጣም እኮ አሳቢ ነህ። አንተ እንደ ካልከኝ እኮ ነው እኮ በስማ። እኔ እኮ ደስ የምትለኝ ለዚህ እኮ። እስቲ እንደማረሳካለህ? ይሁን እንዴት እንደማረግ ላሳይከ ከፈለክ ማለት ገንዘብ የሚያስገኝ እኮ ነው። እንደዚህ ይሪ ወርሶ መጀ እና በደንብ ተዘጋጃለህ? እንተ ጋር ለማንኛውም አሁን እኔ ቁርስ ምን ነው? አጥያት እንዳታስገባኛት እኔ ሰራዋለሁ ፍራንክ ከተገኘ ሰራዋለሁ እንደዚህ ትብየ እንደዚህ አሃ ያልኩ በርሶ መጀን
አንተ ግን አጥያቱን ካንተ ነው እኔ ያልኩ ኧረ በቃ ሂድ በእናትህ አንተ ተፋቀር ነው አንተ ጠንቆላውን እንድታርገው ነው ቁርሱን ልስራና አንተ ደግሞ በቃ ሰራራ እስኪ አቁ ከበለ ብላ በሶ በትልኝ እስኪ በእናትህ ማታ ጠጥቼ ነው ያደርኩት ሃሎ አየነሽ ከማራማዊት ጋር ትምህርት ቤት ላይ እየተመለስን ነው በቃ የተለመደው ቦታ ተጠቅሻለሁ ቶሎ ነው እሺ ፍቅር አሁን መጣሁ ደግሞ አፍጥኝ ከቆየሽ ሄዳለሽ እሺ ቻው ምሰራው ሪሰርች እየሰራው ነው ገርግዱን ለመስራት አዎ ለዳንኩ ቱ ሪሰርች እንዳለ እየሰራው ነው ከምን ምን የሚሉት መጻፍ ነው ይሄ እንትን እኛና ቤቱ የሚለው ነው ከሱ ነው እንትንም አለ የመለሳም ልኮም ይላል ባይሆን ከሱ ይሻላል ከሱ ይሻላል አሁን እንትኑን በለዚ አታካብዱ ቀለል አድርገው ዝም ብለይ ትችላለህ አልኩ ትችላለህ ይሄን አል ማገላበጥ ያስፈልገም እኮ መሰለህ አንተ ምንድነው የምታወራው ቀለል ከሆነ አንተ ራስህ ለምን አሰራው እኔ እኮ ወቁጭ ካግራቢ እንደሆንኩ እንጂ የሚያቀኝ ጠንቋይ ነው እንኳን አይደለም የሚያቀኝ። ሪያሪዱ አንተ ግን እኔ እግዚአብሔር አንተ ይኸውልህ አንተ በዚህ አይነት ማታሰራኝ ስራ ይላል። በዚህ አይነት ምንም ማታሰራኝ ስራ ይላል። ገንዘብ ያስገኘኝ አሁን ነው ልጆክ ይላል ሰውዬው ቆጥቦኛል ወርቁ ስለዚህ ግብአቱ ነው ያስ ይሄ ቆዳው ነው ይሄ ከውስጥ መትከንተው ነው ይገማል የጅብ ቆዳ ነው የሚያመጣው። አቤት ቢገኝ ማጥሩ ነበር ዝም ብለህ ያዝ ይሄ እንትን ነው ይሄ ምላጭ ነው ይሄ ክሮቹ ናቸው። ይኸውልህ አንተ እሺ እንትን በል እኔ ግን ይኸውልህ አንድ ነገር ልንገርህ እኔ ባህሪ ፍራንክ ነው የምሰራው እንደዚህ በልክስክስ ነገር አልሰራም። ችግር የለም ለገንዘቡ አታስብ ሰውዬው ስለቸገረው እልህ ስለያዘው በደንብ ይሰጠናል። አሁን ወሬው ተውና እንትን በል በቃ ችግር የለውም በቃ አንተ ሄደህ በቃ ቻው ቻው በቃ እሺ በደንብ አድርገህ ስራው ግን አጥቃት ይከተል ፎቶ የላትም እንዴ? አላት እንደውም ቆይ ከቴሌግራም ላይ ላሳይ። ጭትልዬ ነው ፎቶ ኖ ታውቃታለህ እንዴ? አይ እንዴት እምቢ ልትል ቻለሽ ብዬ ነው እንጂ አላቃትም። እኔም የገረመኝ እሱ አይደል ቆንጆ ና እኮ እምቢ ብትል አይደንቀኝም ነበረ። ቶ ያን ያህል እንኳን አያሳስብም በቅርቡ እጅ ላይ ትገባለች። እኔም እሱን ነው የምፈልገው። ሰውየው ግን ጥሩ ይሰራል። ወር ወር በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው። ኧረ እባክህ ከምር ከቤተሰቦቹ ነው የወረሰው ምናምን እንደዛ ምናምን የሚባል ወሬ አለ። ያው እኔ እንደሰውር ነው እንትን የምለው እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች። ስለ ብር አታስብ፣ ምንም አትጨነቅ። ስለ ብር ብቻ ልጅቷ እጄ ትግባ። አረ ከፈለክ ታገባታለህ ምንም ጣጣ የለውም። አረ እኔ ለበቀል ነው ፈልጋት ደሞ እቺ ላገባ። በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ልውሰድለት። ስሟ ዳናየት ነው። ስልክ ቁጥሯን እዛው ቴሌግራሙ ላይ አለ፣ እዛ ላይ መውሰድ ትችላለህ። ጣጣ የለውም። ትገርማለች ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ። ለማንኛውም በቃ እንካ። እሺ ቴንክ ዩ ኤኒዌይ እቺ ለሻይ ትሆናለች። አረ ወርቅሻ፣ አረ ዝም ብለህ ተቸከር። እሺ ችግር የለም በቃ አታስብ። እሺ ቴንክ ዩ ብቻ ቶሎ ያድርስ። እሺ በቃ ሰላም ዋል። እሺ ቻው። ሰላም ዋል። እሺ እቺ መኪና እኮ እና እኮ ያሬድ ነው ያስቸከረ። ስንት ሰው ላሰ ያሬድ አብሮኝ ይኖራል። አይቶ አይኑ ከኔ ጋር ትኖራለች። እንደ ሰው እኮ ነው የምትመለከተኝ እኮ። ምን አይነት አይጥ ናት ወላት። አረ በናትሽ ግቢሽ፣ አፈሪ ትንሽ ፈርጊ። ሰላም ነው እንዴ? ነሽ አለን። ያሬድ እንትን እዚህ ሸማቾች እኮ ላኩትና እዛ እንትን ሊያመጣልኝ እንትን መጥቷል። ሸማቾች ጉሎ ዘይትና ይሄ ጭቅቅት ማጥፊያ ሳሙና ሰብስቤ አረ እንዴ ነሽ?
ጣፋሽ እኮ ምንድን ነው ያስከው? አውቺ ወደ ውስጥ በተለበስ ብርድ ልብስ ነች። አሃ ያው ለብርዷ ትብሻለች ለብርዷ። አዎ ያሉ ጋር እንግዲህ ኮቴ ሞኖ ኮቴ ሞኖ ነው ኮቴ ሞኖ ነው እንግዲህ ያው እንዴ ዝም ብለህ ተቸከርክ ከቤቱ ይደብር? አይ ተቸከርክ ዝም ብለህ እንዴት አላ ማለት እንትን አይዱ እንትን አስ ምግቡ ባይሆን እንግዲህ ያው ሁላችን ባለ ባቅማችን ነው እንግዲህ አሪዱ ምን ታረጋለህ እንግዲህ ከፉንል እግዚአብ ልደፋን በባሉ እንዴ ከነጋ ራስ እኮ አሁን እንትን ነው ሚጣጥሽ ነው ይበላነው እኮ ሚጣጥሽ ታካለህ ምንድን ነው ሚጣጥሽ ያሪው ሚጣጥሽ በልተናው ነው እንትን ብለል እንፍረስ ያሬድስ ቢሞት ችግር የለውም እግዚአብ ያሬድ ይሙት እኔ ራሴ በገልልኝ እሱ ደስ ነው የሚለኝ ብቻ እኔ ምን ነው በጣም እድሜ ረጅም ነው ያነሳ ነው እኮ ነው ዳኔ ዛሬ ዛሬ አላዋክ የወጨቃችሁ ነበር ኬቱ ጋር አውከ ከዚህ ከዚህ የኔ ቦጭቅ ታገርምሽ ማይጣፋም ብዬ አረ ታምን ቦጭቅ አለን ግን እንደው ፍየል ነገር ብታርድልኝ አይ ሰብስብ ጨዋታ አልክም በቃ ልግባ ዳን ሂድ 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 በቃ ደና ደር አይ ቆይ ግን እንት ቁጭ ብድግ ሰራኝ አንተ ምን መሰለስ ግን ሳውንድ ትራኩን ትንሽ ቀነስ አሃ ተናርጋ ተናስተካክላት እንትን አረጋቸው ፒቹ ረዘመና አሁን ደንቦች መጥተው ተናገሩ ሃይ ፒች አረጉት አረ ታጠሉ በፋሲቶ እናረጉ አለ ታጠሉ ብቻች ብቻች እንትን በብቻ ይዞልኝ መጣው ባባ እስኪ አት ኦሪንት ነው እንትናት ያ የሄድክበት ነገር እንዴት አረከው የሄድኩበት ሲጠርጠር ማን ብትሆን ጥሩ ዳናይት ጅቆ የወልቆ የወደዳት ማለት ነው የኛ ዳናይት አዎ የኛ ዳናይት አይገርምህ አሁን አይገርም እኔማ በጣም እሱማ ያውቃል አል ስለሆነ የኛው ፖሊስ ነገራችንን አቀለለችልኝ ይህ ነገራታል ያለውን ነገር በደንብ እንግራታለን ያው አንተም ስለምትቀራረቡ ትክክለ እንደዛ ምናምን እናረጋግና የመጨረሻ እናረጋዋለን ፊስና በቃ ፊስ በላ ብርጭቋም ትቼሻለህ አረ ዘርበል በእናት ብርጭቋም ትቼ ልጠጣ ነው አይ አልጠጣም አንተ በባዶ ልጠጣ ነው እንዴ እንደዚህም እየተንገዳገድክ ነው አንተ በእናት ጫጓራ በልቻለሁ አረ ኃይለ ማርያም ሻለም ገብረ ማርያም መልሽ ደውላለሁ ከከስተመር ጋር ነኝ መልሽ ደውላለሁ ያው እናንተ ሪስክ የለውም ካላችሁ አረ ምንም ሪስክ የለውም በቃኛ ኩብራችንን እስክናገኝ ነው አይደለም እንዴ ማሳሳስብ እኔ እኮ ባለጌ ልጅ ነው እኮ በዚህ ድም ያለው ጠንቋ ያረገኝ ጠንቁልናው ሲከተተኝ እኮ ነው ለማንኛውም ችግር የለውም እኛ ገንዘባችንን ሰብስብኝ ምንም ችግር የለውም የለውም በቃ ባለጉዳዩ እሷ ነች ከሷ ጋር መጨረስ ይችላልላችሁ እሺ ችግር ይጨርሽ ብቻ ነኝ እጭ ታደርሻለሽ እግዚአብሔር ያክብርልኝ እሺ ምን እንዳረግላችሁ ነው የምትፈልጉት? እኛ የምንፈልገው ከሱ ጋር ከተወርቁ ጋር አብረሽ እና ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅ እንዴት አይደለም? ሃኒ እናንተ ያልሽ ከዛ የፌስቡክ ላይ ምናምን የሚለጠፉ ጽሁፎች እንደጥፍታለ ኢንስታግራም ተልጋ እያልሽ ምናምን በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንዴ አውቀሽ ባላስ ፎከረሙት ምናም እንደዚህ ይልሽ እያችናም ባላስ ፎከረሙት እጪው ያርግሽ ወንድ ልጅ ደግሞ ልቡ ዝጭ ጋናት በቃ ቀቤ ማለት ማክለስ ማለት ነው። ያን ነግረሽም ለይ ይሄን ነግራት ማለት አንዴ ይሄን ነገር እንዴት ይነገራል? ሌላ ደግሞ እሱ ጋር ስቴጅ ቀጥሮሽ ስቴጅ ስልክሽን ምናም ላይ አውቀሽ ያንቺ ነው ሰልፍ የተነሳችሁት ስክሪን ካቨር ያርግሽ ምናም መንቀሳቀስ በጣም ቀላል ነው። በቃ ይሄን ብቻ እንድታይ ይሄን ዳረግላችሁ ነው ፈልጉ በቃኛ ሌላ ፍሬን ካረክሽል ራሱ ምን እንፈልጋለን እግዚአብሔር ይስጥሽ በቃ አርግላችሁ እሺ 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 እንዶ አንቺ እናምንሻለን አዎ እቺ ልጅ ግን አሰቃያ ተቋቀራችሁ ነው ተመስሎ ተከራይኳት ነው ምንድነው የምትያው ሄደችኩ አንተኔና አንተ ግን ያከሳነኩ እግዚአብሔርን እንድዬ የበድርኩ ነው እንዴት ግን እሺ ትላቸዋለህ አንቺ ምንድነው ነገሩን መታከብጁ
በቃ እነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው በቃ ምንድነው ነገሩ መታከብጁ እንዴ ቢያንስ ውሻዬ ላይ መኖር የለብኝም እንዴ ይኸውልሽ እትዬ ነገሩን በጣም እያወሳሰብሽው ነው በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም ገባሽ አይደል ስለዚህ አታከብጁ ቀለል አድርጊው እንዴ እንተኛ ቢለኝስ ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን ይያሽ ያዘናጋሽ ተቆዩዋልሽ በቃ ቻው ማን ነገር ልንገርሽ ይሄን ምክንያት አድርጊ ይፋታሻል እንዴት እንደሰለችሽ ናና ሶፍ ማጥሮ ኩባ ጭቃውልክ ከቪሎ ጥልቅ ከከፉኩ ጥልቅ ያርገን አይዞ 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 ከዋው ሰዋ መዋው ረዋው አይዞ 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 አትወርቁ ስራ እንዴት ነው ትንሽ ቀስቀዝ ብሎ እንጂ ጥሩ ጥሩ ቀስቀዝ ብሎ አልተላለ ተመስገን ነው የሚባለው በዚህ ሰዓት ምን ወራሹ አይደለ እንዴ ጋሺ ተመስገን ነው የሚባለው እውነት እኛ ለአንተ ብዙ ነገር ጥረናል ብዙ ነገር ደክመናል እንግዲህ ያው እቺን ነገር ሰርተንልሃል ሰርተንልሃል ቱፍታ ቱፍታ ሰርተንልሃል ካንተ ጋር ካንተ ጋር ሰርተንልሃል ጠማማውን ያቀናልሃል ቀጣሉን ያጎብትልሃል ሰርተንልሃል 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 አርገው አልበዛም አልተለቀም ለአንተ እኮ በቤተሰብ ነው አልበዛም እንዴ ምን ሆነ ነው እስቲ ይኸው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ ጋሽ የተሰራበት አይደል እውነት ነው ሳይዙ ምንም አልተለቀም ከፊት ለፊት ስታደርገው መስተፋቀር ነው ያቺ የምትወዳት ልጅ አለች አይደል ስታይ እንደው አፍስ እንደ ግቤ ቅልጥ እንድታደርግ አድርገን ነው የሰራነው ከጀርባው ደግሞ ስታዩ የቡዳ መድኃኒት ለሚጥል በሽታ ለአዙሪት የስንፈተው ሲባል ስንፈተ እስኪ ቆይ በስራ አትግባ እስኪ እሺ እሺ አትንቀልቀል አንተም ላይ እንዳልደግመበት በአፍ ነው የምለቀበት እና ለብዙ መድኃኒት እንደሆነ ዘርፈ ብዙ አድርጌ ነው የሰራሁልህ ቀብድ ነው ቀሪውን በያሪል በኩል ልክሎታለሁ ግን መድኃኒቱ አስተማማኝ ነው አይደል ይሰራል አስተማማኝ እኔ ለማን ያልሰራውታል ያልሰራውትላችሁን ሰው ጠይቀኝ ለስንት ሰው እንዴ ለታዋቂ ሰዎች አይደል ለዚህ ፎቁ ራሱ ግማሹ እኮ በርሶ መልካም ፍቃድ የተሰራ ነው ብዙ ነገር ሰርተናልና አይዞ ተነስ ተነስ አይዞ ቀላል ነገር እንዳይመስል በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣፊ እንደዚህ ሰሩ ነበር አባቲ እንደዚህ ሰራ ነበር ያው እኔም ደሞ እነሱን አደራ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና አላወቁት እኔ እኮ አይኝኝ አለውድ የፕሮሞሽን ስራ ስለማልሰራ አይኝኝ ስለማልወድ ነው እንጂ ነገርን ካልከ ነግራለሁ ለማን ለማን እንደሰራው እሺ እስቲ ንገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ የሰራውለት የጅቡቲ ጆርጅ ቡሽ አሁን ደግሞ የሚገርምህ አንተ ግረርጥ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አርግልኝ ብሎ የመተት ሰርቼለት ነው ለጆን ጋራንግ
እኔ አሁን ስራ ስላለብኝ ልሂድ። ቆያን እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ። ሳይ ጥሩ ሰው ነው በጣም ጥሩ ሰው ነው የሰላቢም ሰራለሁ በነጻም ስራለሁ። አይ እሱ እንኳን አለ የሰላቢ አይጨረም። የምየሰ አለ አሁን ትንሽ ስራ ስለበዛብኝ እኔ ልሂድ። እኔ ሰላቢ አትፈልግም አልፈልግም እሱ አለ። እሺ ጋሽ ሸንቸው ሸንቸው ያደኝ ይላል እንዴ? አረ ያሪድ ምንድነው? እንዳው እንደገና መንደሶ ሊወስድ ብሎ ማለት ነው። ማይማ ሙደ ውስጥ ነው የሚቀበሉ። እርኩስ እንደወስደው። ወራተ ምንድነው? ምንድነው? እኔ ያቅድሽ ግን ነው ማስተፋቅር ነው አሰራልኝ ነው። ለማንም እኮ እንደዚህ ሰርቶ ያቀም ለአንተ አስቦኩ ነው። እሺ ለማንኛውም እደውልልሃለሁ። አይደለም ነው ወቁ። ወይ እደውልልሃለሁ። ቆይ አለ። በቃሽ ደውልልኝ። እሺ እሺ ቻው። እንዴ ለውሮ የለው አጎቴ ልጅ ምን ያጎቴ ልጅ ማን ያጎቴ ልጅ አንቺ እኔ እናጎስ ልጅ እንዴና እሺ የታባሽ ነው ያለሽ የታባሽ ነው ያለሽ ዳና የጠይቅኩሽ የታባሽ ነው ያለሽ አሁን የውልቁታ ነው ያለው ቢዚ ነኝ ደውላለሁ ዛሬ መጨረሻችን ነው ስልኩን ብዘጊ ዳና ሄሎ ሄሎ ያሱብ ማለት ነው። ሰላም ምን ሰላም አላንተ ይያለ ምን ሰላም አላንተ ይያላችሁ ምን ሰላም ተረጋጋት በለኝ ባክ ምንድን ነው መሰሩሽ ከእና ፈጥሩ ነገር ግዱ የውሸት ነው ምናን ብላችሁ ማጥ ውስጥ ከቱኛ አረ የውሸት ነው ያዘን ለፌክ ነው እንዴ ነገር የኛ በእንደዚህ አይነት ነገር ቢኖርን የውሸት ነው ደግሞ ስለኛል ይው ስደውል ወርቁ ጋር ነኝ እምትለኝ ስደውል ስልክ ያነሳል ስደውል ዮናስ በቃ ያጎሴ ልጅ ነው እምትለኝ ምን በቃ ሊስቶኩ መላቀጣን ይጠፋው እጂ ትለኛል እንዴ ግን አይ በቃ ተረጋጋ ምንም ችግር የለም እንደዚህ ያን ተረጋጋት በለኝ በቃ ምን እኔ ሁለታችሁ ተነጋገሩና ልታስቆሙት ቆና አስቆሙ አረ በለዚያ በቃ ያው ተናገርኩ በቃ መጨረሻ ተናገርኩ አማለ ምን ሆነ ነው ሰርተነው ሰርተነው በቃ የመጨረሻው በቃ ብንቆ ሰጥቶናል የመጨረሻው ሲገባለ የዛ ሰዓት ታበረዋለ ምንም ችግር የለም እኛም ራሳችን እንትን እንለዋለን ያን አንዴ አልነገርኩ ከዚህ በላይ አልችልም ነገርኩ በቃ የመጨረሻ እዚህ ሊደርሷል እንዴ እንደዚህ ሆናብኝ እኮ አታውቅም እኮ እኔ ደስ ልክ እኔ ሐሳቧን አትቀይርም ግዴለም ያው ዝም ብላ እንትን ለማለት ብላ ይሆናል እንጂ አንተ ይናል ደግሞ በጣም እኮ ፎን ካለበት አንተ ዝም ብለህ ለጥራሽ ያጎቴ ልጅ ጭራሽ ይሉ ያጎቴ ልጅ አትለኝ ያው ተውኝ ብልሃት የለኝም እ ለዛ ይሆናል እኔ ኩሉ አሮርጥ ስጠረ ይለኝ ምናምን ብዬ
ያላችሁ ነገር አላቆማሽ እንጂ እንደሆነ ካረከኝ አተነ የፈለገው ነው ታዲያ የፈለገው በፍቅድልሽ እንደዚህ መረለቀቅ ይብየሻል ውይ ማልኩ ደወለ ጻላሽ ደወለ ሄላ እንዴት ነሽ ዳኒ አለሁ ወርቄ እንዴት ነህ አለሽልኝ እንዴት ነሽ አለሁልህ ያው ዛሬ በቃላችን መሰረት አብረን ነው አይደል ምናደረው ውይ ዛሬ ምችል አይመስለኝም ባይሆን ነገ ምን ነው ችግር አለ እንዴ አዎ ችግር አለ ያጎቴ ልጅ አልኩ ታቋላ ሌላኛው አጎታችን ቤት እየሄድን ስለሆነ ለዛ ነው። ችግር የለውም። መኪና አለ ወይስ እኔ ላድርሳችሁ? አረ ችግር የለውም ቅርብ ነው በእግራችን እንሄዳለን። እሺ ዳኒ ወድሻለሁ እሺ እኔ ቆንጆ። እኔም እሺ እኔ ፍቅር ቻው። ወዲጄ በፍቅረሞቼ ለበይዋ እኔ ሞዳሎ በይው እኔ ካለሽ የፈለከ ተባናስ ቦታ አለ ተባናስ ቦታ ወይ ካና ቢኒ ካ ቲ ወልሽ ከዚህ በኋላ ከዚህ ወርቁ ከሚባል ሰውዬ ጋር አይደለም ባካል መገናኘት ቴክስ መደራረ ስልክ መደወል ከዚህ በኋላ አንድ አንድ ነገር ብታርጊ ከኔ ጋር ምትሻች ነው ይቅሽ ቲ ነጭና ነው ተነሽ ከተይሽ አብረሽ ቤት ቤት ድረስ አውሪ ተከተይሽ ነው ቲሳብ እናትየ ስማ ከዛ ሰውዬ ብር እኮ ይቀላል ያመጣው አፕሬቲ በረከተ አንተ ይሰራል ገንዘባችን ሰጠው ሰለበን አይደል እንዴ ይሻላል እንደውም ተመስገን በልስካው ራሱ መጠቀማችን የማይዘነት ማታ ራሱ ምን ጨርሶ መስሎኝ ነበር አንተ ምን አለብህ እኔ ጌታ ማን እንትን ብሩን አስገባ ሄሎ ወርቅዬ ሰላም ነው ሬዶ እግዚአብሔር ይመስገን ሰላም ነው አራት መስገን አሎ እግዚአብሔር ይመስገን ብሩን አስገብቼላችኋለሁ አረ ባክ አስገባህልን አዎ አስገብቼላችኋለሁ አረለ አስቸገርንህ እኮ ያው አይ አልቸገቸከኝም አመሰግናለሁ በልልኝ አረ ችግር የለም እንገናኛለን እሺ እንገናኛለን ቴንክ ዩ ለማንኛውም ቴንክ ዩ አንተ ግን እሺ ቴንክ ዩ ቴንክ ዩ እናመሰግናለን ወርቅዬ እሺ እሺ ባክ እሺ ችግር የለም የበድር ፊት አርገው እንደዚህ ቆንጆ ሆኖ ተመጣለ እንዴ ለመበደር እንደዚህ ለሳቡ እንደዚህ አርጊ ምድራ በድሪ ልበል በቃሽ በእናትህ አሁን የሶስት ወር ተበድረናታል ግን በቃ ምንም አማራጭ የለም መበደር አለብን አሁን እሷም እኮ ከፈታለች ብድር እንደምንጠይቃት አረ የመጨረሻ ነቄናት ውዳናት 11 ሰዓት ብለን ቁጭ ብለን ለብድር እንደዋን አፍረን ብቻችንን እኮ አንተ ዳቦ ረፋ አድሮ እንደምንጠብቀው እኮ ነው እሷ ዱቃለች አንተ ከምትሾካሽ ልጅ ከብዳውራ በእናትህ እዚህ በላይ እንዴት የሆነ ከሰማይ ትምጣ ጮክ ብለውራ
እንደው ዳናይት እንደው ብር ብታበድ ምንድን ነው በንታይካይ ጮክ በላል አልከም እንዴ? እኮ ቾኮላት ተቀደደ ሱማ ብር ብታበድር እንደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ? ታይካፍ መጣች መጣች እንዴት ነሽ? እናታችን ሰላም ነው? ሰላም ነሽ? እንዴት ነሽ? ሰላም አለና ሰላም ነው? እንዴት ነሽ? ምን ነው በጠዋት ተነሳችሁ? ምን ችግር እኮ ነው ያስነሳን እኮ ዳናይት እናትዬ። አቀላው በጠዋት አለች። አበጠዋት ተደረስኩ የተቀመጠን ነው እኮ በዚህ ሰዓት ችግር ያስነሳናል፣ ኮሮና ያስነሳናል፣ መንግስት ያስነሳናል። ምን ግን ምንም አልሰማሽንም? ስታወሩ ሰምቻችኋል፣ ምን እንዳላችሁ ግን አልገባኝም። እንዴ ቆይልሽ ከሚቀጥለው 3 ወር ነው ለካ። እንዴ ከሚቀጥለው ከአራተኛ ወር ላይ እንዴ ብትሰጭን ገንዘብ ትፈንድ ነው። ምንድን ነው ባለጌ? ባለጌ ነሽ? ምን አረኩት? ባለጌ አበድሪኝ ነው የሚባለው። አበድሪኝ አንተ ሰምሰራም። አበድሪኝ አበድሪኝ። እሺ ታራ አበድሪኝ። እንዴ ብታበድሪኝ ብር። ኦኬ የቤት አላኩልኝ ግን 1500 ብር አለኝ ስታጭ 500 አይ እንት ያው ብልጥ ልጅ ያዘው ነው ዞሮም ያለክሰው አይደል? 500 ብር ነው። ያው ያለኝ ቅራችሁማ ከምን 11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረግን አለ ትንሽ ሰሞን ቢዚ ነው። አረ አራዩን አራዩን አዋናው ቢዚውን ቢዚ መሆን አሪፍ በዚህ ሰዓት ቢዚ መሆን ዋናው ሰላም ነው እንጂ ቢዚ መሆን አሪፍ ነው። በቃ ቾኮላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ በቃ አንቺ በጣም ይከሻል ሸሸኛታን ታይ ዛይ ውሻ እንደነክስ ውሻ ከኛ በላይ ውሻ አለ አውይ አከራይ ውሻ እሺ ሂድ እሺ እሺ ሰላም ወይ ሰላም ስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ። አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ። እኔ እኮ ይኸውልሽ ከእሷ በላይ በጣም ብዙ የማክሰው ነኝ። እውነት ነው እውነት ነው። በጣም ትገብኛለች። ስልኳ ደስ ሲላት ታነሳለች፣ ደስ ሲላት አታነሳለች። አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው፣ ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚከራተው ፍቅረኛዋ ትጠቀመብኝ። እሺ እነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ። እሺ ለትራንስፖርት። አረ ይገባም አይገባም። ለባንክ ያዣት፣ ችግር የለውም ያዣት። እሺ አመሰግናለሁ። ደውለሽ አሳውቂ። እሺ ዛሬ እንኳን እንችላ ይመስለኝ። ከተገናኘን እኮ ቆየን። ናፍቃኛል። ሜቢ ወደ በኋላ ከሰልኩኝ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እቺ ልጅ እንደው እንዴት ነው የምትገላገል? እሺ ምን አልሽ? ምኑ? ቴ ተይ እንጂ ያን ሰውዬ እንጠቀም በተጠቀሚበት እያልኩሽ ነው። ነገርኩሽ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅሪ በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንቺ የምትበየውን ነገር አልሰሚም። ሂሳብ ሂሳብ አባት። ወይኔ ደወለ ወርቁ። በቃ አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ ሰላም ነው? ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ እኮ አለችኝ።
ጊዜ ስጠኛለች? አዎ እንደዛ ብለኛለች። ተት እኔ ወርቁ አይደለሁ ተት ወይኔስ ፍዘጋው በእናትሽ እባክሽ ተይውና እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰባ እስቲ ነቃ በል እስቲ ስራ ተገኝቷል። ቺ የም ስራ ምንድነው? ስራ የሚሰራ ነው ለሚያዘገ ስራ ነው መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው? የቀረበኝ እሱ አይደል እንዴ? እና በቃ ፈለገ ሰው ይሁን ሰራላ ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ማን ነው? አቋሉ ወርቁ ነው። ስንት ጊዜ ገንዘቡን ስትበላ ያመጣው በላይ አለ እንዴ ወርቁ? ወርቅሻ አንተ ቺክ የምታቀርብልህ ሰውዬ ምን ነው አሽሞተት? ወርቁ ቼክ እቺ እንት የምታመጣ? አዎ ወርቁ። አዎ አዎ እሱ ማመጣለት እኔ ማቀርብልህ። አይ ምንም ለማለይ በክፋት እኮ አይደለም። አንተ ቺክ ቆይ ምን አይነት ሴት ብትሆን ነው እንደዚህ አሁን ዳንጎቴ እንዲሰራላት ይፈልገው? ምን አይነት ምን ቂጡ እንደ እንት አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅቁ አንተ ትሰራዋለህ? ማ አንተ መስተፋቀር አይደለም የሰላቤ ያሰራ? ማ እኔ መስተፋቀር የምሰራው ታዲያ? አንተ እኔ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናል። ስራ ፈጠራ ነው። አይ እኔ አንተ በጣም እኮ አሳቢ ነህ። አንተ እንደ ካልከኝ እኮ እኔ እኮ በስማ እኔ እኮ ደስ የምትለኝ ለዚህ እኮ እስቲ እንደማረግ ታውቃለህ? ይኸውልህ እንዴት እንደማረግ ላሳይህ ከፈለክ። ማለት ገንዘብ የሚያስገኝ ከሆነ እንደዚህ ይል ወርሶ መጀ እና በደንብ ተዘጋጃለህ እንት ጋር። ለማንኛውም አሁን እኔ ቁርስ ምን ነው አጥያት እንዳታስገባኛት። እኔ ሰራዋለሁ። ፍራንክ ከተገኘ ሰራዋለሁ። እንደዚህ እንትን ብዬ እንደዚህ እያልኩ በርሶ መጀን። አንተ ግን አጥያቱን ካንተ ነው። እኔ ያልኩ ኧረ በቃ ሂድ በእናትህ። አንተ ተፋቀር ነው። አንተ ጠንቆላውን እንድታደርገው ነው ቁርሱን ብስራና እንደ በቃ ሰራራ። እስኪ ብላ በሶ በትብትልኝ እስኪ በእናት። ማታ ጠጥቼ ነው ያደርኩት። ሄሎ ያነሽ ከማራማዊት ጋር ትምህርት ቤት ነን እየተመለስን ነው። በቃ የተለመደ ቦታ ተጠቅሻለሁ። ቶሎ ነው። እሺ ፍቅር፣ አሁን መጣሁ። ደግሞ አፍጥኝ ከቆየሽ ሄዳለሁ። እሺ እሺ፣ ቻው። ምንድን ነው የምትሰራው? ሪሰርች እየሰራሁ ነው። ገርግዱን ለመስራት? አዎ፣ ለዳንጎቴ ሪሰርች እንዳለ እየሰራሁ ነው። ይሄ ምን የሚሉት መጽሐፍ ነው? ይሄ እንትን እኛና ቤቱ የሚለው ነው። ከሱ ነው እንትንም አለ የመለሰ አምልኮም የሚላለ። ባይሆን ከሱ ይሻላል። አሁን እንትኑን በነዚህ አታካብዱ፣ ቀለል አድርገው። ዝም ብለህ ትችላለህ አልኩህ፣ ትችላለህ። ይሄን ያህል ማገላበጥ አያስፈልግም እኮ መሰለህ። አንተ ምንድን ነው የምታወራው? ቀላል ከሆነ አንተ ራስህ ለምን አስረው? እኔ እኮ ወርቁ ቺክ አቅራቢ እንደሆንኩ እንጂ የሚያቀኝ ጠንቋይ እንደሆንኩ አይደለም የሚያቀኝ። ያሪዱ አንተ ግን እኔ እግዚአብሔር አንተ ይኸውልህ፣ አንተ በዚህ አይነት የማታሰራኝ ስራ የለም። በዚህ አይነት ምንም የማታሰራኝ ስራ የለም። ገንዘብ ያስገኘን አሁን ነው ልጆክ ይላሉ ሰውዬው ቆጥቦኛል ወርቁ። ስለዚህ ግብአቱ ነው ያስ ይሄ ቆዳው ነው ይሄ ከውስጥ የምትከተው ነው። ይገማል። የጅብ ቆዳ ነው የሚያመጣው። አቤት ቢገኝ ማጥሩ ነበር። ዝም ብለህ ያዘ። ይሄ ወን እንትን ነው። ይሄ ምላጭ ነው። ይሄ ክሮቹ ናቸው። ይኸውልህ አምጣው። እሺ እንትን በል። ይኸውልህ እኔ ግን ይኸውልህ አንድ ነገር ልንገር፣ እኔ ባህሪ ፍራንክ ነው የምሰራው። እንደዚህ በልክስክስ ነገር አልሰራም። ችግር የለም። ለገንዘቡ አታስብ። ሰውየው ስለቸገረው እልህ ስለያዘው በደንብ ይሰጠናል። አሁን ወሬው ተውና እንትን በደ በቃ ችግር የለም። በቃ አንተ ሄደ በቃ ቻውቻው። በቃ እሺ፣ በደንብ አድርገህ ስራ። ግን አጥቃት ይከት ፎቶ የላትም እንዴ? አላት። እንደውም ቆይ ከቴሌግራም ላይ ላሳይ። ሽትል ይሄ ነው ፎቶ ኖ ታውቃታለህ እንዴ? አይ እንዴት እምቢ ልትል ቻለች ብዬ ነው እንጂ አላቃትም። እኔም የገረመኝ እሱ አይደል?
ቆንጆ ሆና እኮ እንቢ በተደ አይደንቀኝም ነበር። ቶ ያን ያህል እንኳን አያሳስብም። በቅርቡ እጅ ላይ ተገባለች። እኔም እሱን ነው የምፈልገው። ሰውየው ግን ጥሩ ይሰራል። ወሮል በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው። አረባክ ከምር ከቤተሰቦቹ ነው ወረሰው ምናምን እንደዛ ምናምን የሚባል ወሬ ያለ ያው ነው በሰውር ነው እንትምለው። እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች። ስለብር አታስ ምንም አትጨነቅ። ስለብር ብቻ ልጅቷ እጅ ትግባ። አረ ከፈለክ ታገባታለህ ምንም ጣጣ የለውም። አረ እኔ ለበቀል ነው ፈልጋት ደሞ እቺላ ገባ። በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ልውሰድለት። ስሟ ዳናየት ነው። ስልክ ቁጥሯን እዛው ቴሌግራሙ ላይ አለ። እዛ ላይ መውሰድ ትችላለህ። ጣጣ የለውም። ትገርማለች ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ። ለማንኛውም በቃ እንካ። እሺ ቴንክ ዩ ኤኒዌይ። እቺ ለሻይ ትሆናለች። አረ ወርቅሻ፣ አረ ዝም ብለህ ተቸከር። እሺ ችግር የለም በቃ አታስብ። እሺ ቴንክ ዩ ብቻ ቶሎ ያድርስ። እሺ በቃ ሰላም ዋል። እሺ ቻው። ሰላም ዋል። እሺ ይሄቺ መኪና እኮ እና እኮ ያሬድ ነው ያስቸከረው። ስንት ሰው ላስ ያሬድ አብሮኝ ይኖራል። አይቶ አይኑ ከኔ ጋር ትኖራለች። እንደ ሰው እኮ ነው የምትመለከተኝ እኮ። ምን አይነት አይጥ ናት ወላት። አረ በናትሽ ግቢ። እሺ አፈሪ ትንሽ ፈርጊ። ሰላም ነው እንዴ? ነሽ ያሬድ እንትን እዚህ ሸማቾች እኮ ላኩትና እዛ እንትን ሊያመጣልኝ እንትን መጥቷል። ሸማቾች ጉሎ ዘይትና ይሄ ጭቅቅት ማጥፊያ ሳሙና ሰብስቤ ያው ለብርዷ ትሻለች። ለብርዷ ያሉ ጋር እንግዲህ ኮቴ መሆኗ ነው። ኮቴ መሆኗ ነው እንግዲህ። ያው እንደ ዝም ብለህ ተቸከርክ። ከቤቱ ይደበር ተቸከርክ። ዝም ብለህ እንዴት አለ ምንች እንትኗስ ምግቡ ምግባው እንግዲህ ያው ሁላችን ባለ በአቅማችን ነው እንግዲህ። አሪዱ ምን ታደርገዋለህ እንግዲህ። ከፉንል እግዚአብሔር ልደፋን በባሉ እንዲህ ከነጋ ራሱ እኮ አሁን እንትን ነው የሚጣጥች ነው ይበላ ነው ሚጣጢስ ታውቃለህ? ምንድን ነው ሚጣጢስ? ያሬድ ሚጣጢስ በልተና አሁን እንትን ብለን እንፍረስ። ያሬድስ ቢሞቱ ችግር የለውም። እግዚአብሔር ያሬድ ይሙት፣ እኔ ራሴ ብገድልኝ እሱን ደስ ነው የሚለኝ። ብቻዬን እኔ የምለው በጣም እድሜ ረጅም ነው። እያነሳ ነው እኮ ነው ዳኔ። ዛሬ እባክህ እየቦጨቃችሁ ነበረ። ከየቱ ጋር? አዎ ከዚህ ጋር። የኔ የሚቦጨቅ ነገር መቼ የማይጠፋም ብዬ ነው። ምን እንቦጭቃለን ግን? እንደው ፍየል ነገር ብታርድ ግን ቁጭ ብድግ ሰራኝ። አንተን ምን መሰለስ ግን ሳውንድ ትራኩን ትንሽ ቀነስ አስተካክላት። እንትን አረጋቸው ፒቹ ረዘመ እና አሁን ደንቦች መጥተው ተናገሩ። ሀይ ፒች አረጉት አሉ። ጣጤሉ በፋሲቶ እናረጉዋለን። ጣጤሉ ብቻችን እንትን በብቻ የሄድክበትን ነገር እንዴት አደረገው? የሄድኩበት ሲጠርጥር ማን ብትሆን ጥሩ ዳናይት ጅቆ የወልቆ የወደዳት ማለት ነው። የኛ ዳናይት? አዎ የኛ ዳናይት። አይገርምህም? አሁን አይገርም። እኔማ በጣም እሱማ ያው ቀላል ስለሆነ የኛው ከሆነች ነገራችንን አቀልለችልን። ይነገራታል
ያለውን ነገር በደንብ እንነግራታለን። ያው አንተም ስለምትቀራረቡ ትክክለኛ እ እንደዛ ምናምን እናረጋግና የመጨረሻ እናረጋግዋለን። ፊስና በቃ ፊስ በላ ብርጭቆ አምጥቼሻለሁ። አረ ዘርበል በእናትህ ብርጭቆ አምጥቼ ልጠጣ ነው? አይ አልጠጣም። አንተ በባዶ ልጠጣ ነው እንዴ? እንደዚህም እየተንገዳገድክ ነው አንተ። በእናትህ ጨጓራ በልቻለሁ። አረ ኃይለ ማርያም ሻለም ገብረ ማርያም መልሽ ደውላለሁ። ከከስተመር ጋር ነኝ። መልሽ ደውላለሁ። ያው እናንተ ሪስክ የለውም ካላችሁ። አረ ምንም ሪስክ የለውም። በቃ እኛ እኮ ብራችንን እስክናገኝ ነው አይደለም እንዴ? አሳስብ። እኔ እኮ ባለጌ ልጅ ነው እኮ በዚህ እድሜ ያሉ ጠንቋይ ያደረገኝ ጠንቁልና ውስጥ የከተተኝ እኮ ነው። ለማንኛውም ችግር የለውም። እኛ ገንዘባችንን ሰብስብ እንጂ ምንም ችግር የለውም። የለውም በቃ ባለጉዳዩ እሷ ነች። ከእሷ ጋር መጨረስ ትችላላችሁ። ችግር ጨርሽ ብቻ ነኝ ውጭ ጠርሻለሽ። እግዜር ያክብርልኝ። እሺ ምን እንዳደረግላችሁ ነው የምትፈልጉት? እኛ የምንፈልገው ከእሱ ጋር ከአቶ ወርቁ ጋር አብረሽ ምናምን ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅ እንዴት አይደለም ሃኒ ምናምን ትያለሽ። ከዛ የፌስቡክ ላይ ምናምን የሚለጠፉ ጭቆች እንደጥፍታለ ኢንስታግራም ተልገ እያልሽ ምናምን በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንዴ አውቀሽ ባላስፎከረ ሙድ ምናምን እንደዚህ ይልሽ እያልሽ ምናምን ባላስፎከረ ሙድ ጭው ያደርግሽ። ወንድ ልጅ ደግሞ ልቡ ዝች ጋር ናት። በቃ ቀቤ ማለት ነው፣ ማቅለት ማለት ነው። እኔ አልነግርሽም፣ ይሄ አልነግራትም። አይነገር እንዴት ይነገራል? ሌላ ደግሞ እሱ ጋር ስቴጅ ቀጥሮች ስቴጂ ስልክሽን ምናምን ላይ አውቀሽ ያንቺን ያወቁ ሰልፍ የተነሳችሁት ስክሪን ከበር እያደረግሽው ምናምን መንቀሳቀስ በጣም ቀላል ነው። በቃ ይህን ብቻ እንድታ እንዳደረግላችሁ ነው የምፈልገው። በቃ እኛ ሌላ ፍሬን ካረግሽል ራሱ ምን እንፈልጋለን? እግዚአብሔር ይስጥሽ። በቃ አድርግላችኋል። እሺ እንደው አንቺ እናምንሻለን። እችን ልጅ ግን አሰቃያ ተቋከራያችን ነው የምትመስለው። ተከራይ ምንድን ነው የምታየው? ሄደች እኮ አንተ። እኔ እና አንተ ግን ያከሳን እኮ እግዚአብሔርን እንድ የበድር እኮ ነው። እንዴት ግን እሺ ትላቸዋለህ? አንቺ ምንድን ነው ነገሩን የምታካብጁ? በቃ እነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው። በቃ ምንድን ነው ነገሩን የምታካብጁ? እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ? ይኸውልሽ ሴትዮ፣ ነገሩን በጣም እያወሳሰብሽው ነው። በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጥር ነገር የለም። ገባሽ አይደል? ስለዚህ አታካብጁ፣ ቀለል አድርጊው። እንዴ እንተኛ ቢለኝስ? ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን እያልሽ እያዘናጋሽ ታቆየዋለሽ። በቃ ቻው። ግን አንድ ነገር ልንገርሽ፣ ይህን ምክንያት አድርጌ ይፋታሻል። እንዴት እንደሰለችሽ ጭቃ ውልቅ ከፊለው ጥልቅ ከከፉኩ ጥልቅ ያርገን። አይዞ ከዋው ሰዋ መዋው ረዋው አይዞ። አቶ ወርቁ ስራ እንዴት ነው? ትንሽ ቀዝቀዝ ብሎ እንጂ ጥሩ ቀዝቀዝ ብሎ አልተላለም። ተመስገን ነው የሚባለው በዚህ ሰዓት መኖር ራሱ አይደለ እንዴ ጋሽ? ተመስገን ነው የሚባለው። እውነት እኛ ለአንተ ብዙ ነገር ጥረናል፣ ብዙ ነገር ደክመናል። እንግዲህ ያው እችን ነገር ሰርተንልሃል። ቱፍታ ሰርተንልሃል። ከአንተ ጋር ሰርተንልሃል። ጠማማውን ያቀናልሃል።
ከጣሉና ጉትላል ሰርተንላ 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 አርገው አልበዛም አልተለቀም ለአንተ እኮ በቤተሰብ ነው አልበዛም እንዴ ምን ሆነ ነው እስቲ ይኸው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ ጋሽ ይሰራበት አይደል እነት ነው ሳይዙ ምንም አልተለቀም ከፊት ለፊት ስታደርገው መስተፋቀር ነው ያቺ የምትወዳት ልጅ አለች አይደል ስታይ እንደው አፍስ እንደ ግቤ ቅልጥ እንድታደርግ አድርገን ነው የሰራነው ከጀርባው ደግሞ ስታዩ የቡዳ መዳኒት ለሚጥል በሽታ ለአዙሪት የስንፈተው ሲባል ስንፈተ እሺ ቆይ በሰራ ተጓስ እሺ እሺ አትንቀልቀል አንተም ላይ እንዳልደግመልህ እሺ እሺ ከበሪ አፉ ወሪ አባፈ ነው መለቀበል እሺ እና ለብዙ መዳኒት እንደሆነ ዘርፈ ብዙ አርግ ነው የሰራውልህ እይ ቀብዱ ነው ቀሪውን በያሪል በኩል ልክሎታሉ ግን መዳኒቱ አስተማማኝ ነው አይደል ይሰራል አይደል አስተማማኝ እኔ ለማን ያልሰራውታል ያልሰራውትላችሁን ሰው ታይቀኝ ለስንት ሰው እንዴ ለተዋቂ ሰዎች አይደል ለዚህ ፎቁ ራሱ ግማሹ እኮ ወርሶ መልካም ፍቃድ የተሰራ ነው ብዙ ነገር ሰርተናልና አይዞ ተነስ ተነስ አይዞ ቀላል ነገር ምን እንዳይመስል በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣቲ እንደዚህ ሰሩ ነበር አባቲ እንደዚህ ሰራ ነበር ያው እኔም ደሞ እነሱን አደራ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና አለወቁት እኔ እኮ አይኝኝ አለወድ የፕሮሞሽን ስራ ስለማልሰራ አይኝኝ ስለማልወድ ነው እንጂ ነገርን ካልከ ነግራለሁ ለማን ለማን እንደሰራው እሺ እስቲ ንገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ የሰራውለት የጅቡቲ ጆርጅ ቡሽ አሁን ደሞ የሚገርምህ አንተ ግረርጥ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አርግልኝ ብሎ የመተት ሰርች ሄደት ነው ለጆን ጋራንግ እኔ አሁን ስራ ስላለብኝ ሊድ ቆይ አንድ እስኪ ምን አንቀለቀለ እስኪ ተቀምጥ ለጆርጉ ሳይ ጥሩ ሰው ነው በጣም ጥሩ ሰው ነው የሰላቢም እሰራለሁ በነፃ እሰራለሁ እሱ እንኳን አለ የሰላቢ አይጨረቁ የሚየሰ አለ አሁን ትንሽ ስራ ስለበዛብኝ እኔ ሊድ እኔ ሰላቢ አትፈልግም አልፈልግም እሱ አለ እሺ ጋሽ ሸንቸው ሸንቸው ያደኝ ይላል እንዴ አረ ያሪድ ምንድነው እንዳው እንደገና መንደሶ ሊወስድ ብሎ ማለት ነው የማይማ ሙድ ውስጥ ነው የሚቀበሉ እርኩስ እንደወስደው ወራተ ምንድነው ምንድነው እኔ ያቅርድሽ ግን ነው ማስተፋቅር ነው አሰራልኝ ነው ለማንም እኮ እንደዚህ ሰርቶ ያቀም ለአንተ አስቦኩ ነው እሺ ለማንኛውም እደውልልሃለሁ አይደለም ነው ወሩ ወይ እደውልልሃለሁ ቆይ አንተ በቃሽ ደውልልኝ እሺ እሺ ቻው Thank you.
እንዲለው ነው የለው አጎቴ ልጅ ምን ያጎቴ ልጅ ማን ያጎቴ ልጅ አንቺ እኔ እና አጎቴ ልጅ ዲና እሺ ታባሽ ነው ያለሽ የታባሽ ነው ያለሽ ዳና የጠይቅኩሽ የታባሽ ነው ያለሽ አሁን የሁለታ ነው ያለው ቢዚ ነኝ ደውላለሁ ዛሬ መጨረሻችን ነው ስልኩን ብዘጊ ዳናይት ሄሎ ሄሎ ያሱብኝ ማለት ነው። ሰላም ምን ሰላም አላንተ ይያለ ምን ሰላም አላንተ ይያላችሁ ምን ሰላም ተረጋጋት ፈለኝ ባክ ምንድን ነው መሰሩሽ ከእና ፈጥሩ እግር ግዱ የውሸት ነው ምናን ብላችሁ ማጥ ውስጥ ከቱኛ አረ የውሸት ነው ያዝም ለፌክ ነው እንዴ ነገር የኛ በእንደዚህ አይነት ነገር ቢኖርን የውሸት ነው ደግሞ ስለኛል ይው ስደውል ወርቁ ጋር ነው የምትለኝ ስደውል ስልክ ያነሳል ስደውል ዮናስ በቃ ያጎሴ ልጅ ነው የምትለኝ ምን በቃ ሊስቶኩ መላቀጣን ይጠፋው እጂ ምን የለ ትለኛል እንዴ ገና ይበቃ ተረጋጋ ምንም ችግር የለም እንደዚህ ያን ተረጋጋት በለኝ በቃ ምን ይሁን እኔ ሁለታችሁ ተነጋገሩና ልታስቆሙት ቆና አስቆሙ አረ በለዚያ በቃ ያው ተናገርኩ በቃ መጨረሻ ተናገርኩ አማለ ምን ሆነ ነው ሰርተነው ሰርተነው በቃ የመጨረሻው በቃ ብንቆ ሰጥቶናል የመጨረሻው ሲገባለ የዛ ሰዓት ታበረዋለ ምንም ችግር የለም እኛም ራሳችን እንትን እንለዋለን ያን አለ ነገር ከዚህ በላይ አልችልም ነገርኩ በቃ የመጨረሻ እዚህ ሊደርሷል እንዴ እንዴት ሆናብኝ እኮ አታውቅም እኮ እኔ ደስ ልክ እኔ ሐሳባን አትቀይርም ግዴለህም ያው ዝም ብለህ አንተ ለማለት ብለህ ይሆናል እንጂ አንተ ይናገር ደግሞ በጣም እኮ ፎንቃ አለበት አንተ ዝም ብለህ ጨራሽ ይብት ያጎቴ ልጅ ጨራሽ ይሉ ያጎቴ ልጅ አትለኝ ያው ተውኝ ብልሃት የለኝ ለዛ ይሆናል እኔ ኩሉን አሮርጥ ስጠር ይለኝ ምናምን ብዬ እኔማ እኔማ እንደሰራችልኝ መሰላላት ሲሶየ ጋርላችሁ ነገር አላቆማሽ እንጂ እንደሆነ ካረከኝ አተነ የፈለገው ነው ታዲያ የፈለገው በፍቅድልሽ እንደዚህ መረለቀቅ ይብየሻል ውይ ወልቁ ደወለ ጻላሽ ደወለ ሰላም እንዴት ነሽ ዳኒ አለሁ ወርቄ እንዴት ነህ አለሽልኝ እንዴት ነሽ አለሁልህ ያው ዛሬ በቃላችን መሰረት አብረን ነው አይደል እናድረው ውይ ዛሬ ምችል አይመስለኝም ባይሆን ነገ ምን ነው ችግር አለ እንዴ አዎ ችግር አለ ያጎቴ ልጅ አጎታ ቋላ ሌላኛው አጎታችን ቤት እየሄድን ስለሆነ ለዛ ነው ችግር የለውም መኪና አለ ወይስ እኔ ላድርሳችሁ አረ ችግር የለውም ቅርብ ነው በእግራችን እንሄዳለን እሺ ዳኒ እወድሻለሁ እሺ እኔ ቆንጆ እኔም እሺ እኔ ፍቅር ቻው ወዲጄ በፍቅሬ ሞቼ ልበይዋ እኔ ሞዳሎ በይው እኔ ካለሽ የፈለከ ትቦናስ ቦታ አለ ትቦናስ ቦታ ወይ ካና ቢኒ ካ ቲ ወልሽ ከዚህ በኋላ ከዚህ ወርቁ ከሚባል ሰውዬ ጋር አይደለም በአካል መገናኘት ቴክስ መደራሪ ስልክ መደወል ከዚህ በኋላ እንጂ አንድ ነገር ብታርጊ ከኔ ጋር ተሻሽ ነው ይቅሽ ቲ ነጭና ነው ተነሽ ከተይሽ አብረሽ ቤት ድረሰው ሊሰከተሽ ነው ቲሳብ እናትየ ስማ ከዛ ሰውዬ ብር እኮ ይቀላው ያመጣው አፕሬቲ በረከተ አንተ ይሰራል ገንዘባችን ሰጠው ሰለበን አይደል እንዴ ይሻላል እንደውም ተመስገን በልስካው ራሱ መጠቀማችን እኔ ማይዛነት ማታ ራሱ ምን ጨርሶ መስሎኝ ነበር አንተ ምን አለብህ እኔ ጌታ ማን እንትን ብሩን አስቀባክ ብሩን አስቀባክ ሄሎ ወርቅዬ ሰላም ነው ሬዶ እግዚአብሔር ይመስገን ሰላም ነው አራት ተመስገን አሎ እግዚአብሔር ይመስገን ብሩን አስገብቼላችኋለሁ አረ ባክ አስገባህልን አዎ አስገብቼላችኋለሁ አረለ አስቸገርልህ እኮ ያው አይ አልጨቀጨከኝም አመሰግናለሁ በልልኝ አረ ችግር የለም እንገናኛለን እሺ እንገናኛለን ቴንክ ዩ ለማንኛውም ቴንክ ዩ አንተ ግን እሺ ቴንክ ዩ እናመሰግናለሁ ወርቅዬ እሺ
እሺ በቃ እሺ ችግር የለም። እናንተ ውሸታሞች መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁኛል። ቆይ ተረጋጋት በለኝ። ተረጋጋ የምን መብሰልሰል ነው? በቃ ተው። ቆይ ሰውዬ ከውጭ ነው ከውጭ አለ ነው የሚመጣው? እንዴ እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ፣ እንዴት አባቱ እንደሚያምር ብታዩት። ታዲያኛ ምን አገባል? አሁንስ ይሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመስል። ኦ ጋይስ ኦ መጣኔ ሰውዬ። አረ ወይኔ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ። ቀኑ ሙሉ ስለሱ ያወራል እንውላ እንዴ? ቴንጂ ነው ይሄ ሰውዬ። ጸባዩ ጥሩ ላይሆን ይችላል እንዴ? በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ በታራ ሀ ይኸውልኝ፣ እዚህ ሰፈር ስልባቡት ሹፉልኝ። ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛ? የሆነ ሲቆላ ያረረ ቡና ነው የምትመስል። ስራት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑ እኔ ስሰማ ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የሚመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ። ገባ ገባ እኮ ብለዋል። ግን ሜሪ ቆይ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል። ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ሪሊ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስ ራይት ማ እኔ ስንት አብረን አልበላን ስንት ነገር አላሳለፍን። ጋይስ ጋይስ በቃ ሪላክስ እንዴ! መብቷን አታጨናንቋት። መብቷን ሜሪ ግን አናሳዝንሽ? ይሁንሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል። ተይ እንጂ ሜሪ፣ እንደው እኛን እንኳን ተይ። ቢረሳ የክያ ጉዳይ ይረሳል። የዚህ ቶፋ ነገር እኔ ላጭን እያዝረበረበ አያሳዝንሽ? ጥለሽን ስትሄጂ አይሰማሽ? ሜሪ በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ውሃ መረጫጨት ተጀመረ ማለት ነው። ያዋጣሻል እንግዲህ ይምጣ። መጣ ወይኔ! እንዴት ነኝ? ወይኔ! እንዴት ነኝ? ይጃ ፊት
ሽማግሌ ፎቶ ላይ ያለው ሰው አይደለም እኔ ፎቶ ላይ ያለው ሰውዬ ቆይቻለሁ ምናልባት ገልብጣ አይተው ነው የሚሆነው ገልብጬ ነው አረ እባክህ አለች አረ እባክህ ሄኖክስ ሩም ሆኖ ነው እሱ አረ ዘላ ሩም ላይ እችልጅ በቃ ተበላሽታለች ኦኬ ሽምግልና ልኩስ ነው ወይኔ ጉዴ ፈላ ታድዬ አያችሁ አያችሁ ሽምግልና ኤርፖርት ሳይወርድ ነው እንደ የሰውዬ ሽምግልና የሚያዘጋጀው የእሱ መላክ ሳይሆን የእሷ መቀበል ነው የሚገርመው አያገባችሁም እሺ ስንት ቃላት ተጠቅሙ የታረሱትን ሰው እንደዚህ በቀላሉ አልተውም እሺ ምንም አያገባችሁ እንዴ ምን ነው ንገሩኝ ንገሩኛል ምን ነው አሁን እንደው ያንቺ መልክ መልክ ሆኖ ነው እንዴ የምትንጥበት ያውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል አንገሽግሽ ሆነ አይደል እንዴ አይውልሽ እኔን ጂሚ ከመልከጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ገራጅ እንኳን ይያይሽራል ስንቱ አባትና እናት ይል እኔ ባከልሽ እኔራ ምን ምን ነው ዝም ስትባይ ነጠርሽ አንታት ነገራትሽ እንድከፋት አልፈልግም እስኪ ዝም በል ዛሬ እንኳን ዝም በል እስቲ ሌላ ሴት ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን አልደግፍም ፍቅር እኮ ታጋሽ ነው ታከሳታ አስቀ ወጉድ የዛሬ ዘመን ልጅ ለመች ለቤተሰብ ይናገራል ብለ እሱ ግን ምን አነብኝ ነው እሱ ምን ማልሆነ ግን ምን ሄኖክ ማለክ ትኒ ነኝ ዋላን ታዲ አዎ በሌላ ፎቶ ነው በሳውራሽ ነበረው ይቅርታ ግን እኔ አፍቅርሻለሁ ሌላ ማረጥ አልነበረኝ እሰይ እሰይ ይባ ቅድም ምን ስትል ነበር አላክ ቆይ ግን እምልህ እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፍር ማፍቀሩ እኮ ስተት የለውም ግን በማጨርበር የተገኘ ፍቅር የለም ስተቱ እሱ ነው ፓ ፓ እቺን እኔ ነገርኩሽ ፎቶ ኮፒ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 እንደሱ አትሁኝ ታይ የወጣት ማለው ልብሰ ልጅቷን ጀንጅና ልቧን ሰነድኩ አይደለ ሰው እየቀጠል አረ በፍቅር አምላክ በህግ አምላክ እኛን ደግሞ ተወን በቃ ተወን ሂድ አረ ጋይስ ሰው እያሳዘን ፍቅር ይዟችሁ አይቀምም ፍቅር ይዟችሁ አይቀምም ምን ማለታችሁ እንደው ፍቅር አርጅታ ነጭን ጸጉ ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደለም እና ምንቱ እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ፍቅር አረብ በል ታረህ ፍጭ አንፊ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ እኔ ለምን ታፈጨው የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጂ ፍቅር እኮ ነው ፍቅር እና ፍቅር ምን አንተ ላለህ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይሄ ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንደነከረከረ ዘይቱስ እንዳልሰው እዛው ትጨርሱ እንዴ ጋይስ ወይ እሷ አይናገርም እንዴ ምንድነው አንተ ተናገራ ምንድነው አሳብ
መቼም ምን ይናገራል? ፍቅር ጉሮሮን አንቆት። አረ ፍቅር ነው ጉሮሮን ያዘ? እንዴ ምን ማለት ነው? ቤታችን አልቻልን ውጪ ይችላል? አይችልም። ሚልዬ እኮ ተጎድታለች። አራይቢ ፒስ ኢን ሬስት ዲዬ ፖስት አረጋው። ይሄን ሰውዬ አሁንኑ ከዚህ ቤት አውጡልኝ። አለበለዚያ ደም ፍላት ይነሳል። እሷ ደም ፍላት ከተነሳ የኔ ምን ተከተከል? አሶጡት አሶጡት አሶጡልኝ። አንተ ሌባ አጭበርባሪ ውሸታ ውጣ። ሌባ ተረጣ ውጣ። ናታ ውጣ። እንዴ ዋናው ዋናው ሰውዬ እጁ ሶስት ነው ፊሉክ ይዴ ጋሽ ጋሽ የምን ስብሰባ? ጋሽ አረፍ በል። ምን ነው ሜሪ? ደፈረኝ። ማን ነው ደፋሪው? ደፈታልኝ። መድፈር ሲሉ ከወገብ በታች ብቻ ነው እንደምታውቀው? ምንድነው? ጋሽ ይኸውልህ፣ ሜሪ ለማለት የፈለገችው ከወገብ በታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት። እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ? ምን ከባለጌ ነገር ጋር ማነካካት ወደ? ጋሽ እንዴት ነው ያሳደከት? አንተ ልጄንማ በወግ ነው ያሳደከው። ስድ አንተ ሮጦ አይደለህም እንዴ? ነኝ። አሁን ደግሞ ሴት ላይ ነው ቢሮጠው። ያ ፎቶ ላይ ያየሽው የኔ ልጅ ነው? ምን? ሄኖክ ልጅዎት ነው? አዎ ልጄ ነው። መደፋፈሩን ተውትና ቁም ነገር ብንናገር አይሻልም? ምን? ሁሉም ነገር ላሽበሉት። ልጅህን ለልጅ አለው እኮ ልጁን ጠብሶበት። አረ ይሄ ሰውዬ ግራ እያጋባኝ ነው። አንዴ ሞቃት አንዴ በራድ እያደረገኝ ነው። ልበለው እንዴ? አንተ የኔ ነገር ግራ ተጠቀም። ቆይ ሄኖክ ማለት አባቱ ነው አይደል? አዎ። እናዚህ ምን አባቱ ትሰራለህ? ምን ትሰራለህ? ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው። ቀላል ሰው እንዳይመስልህ። ስንት የሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ፣ ህዝብ ያስጨበጨበ ሰው መሰለ። እሱ ስትሰብ ትንሽ አይሰማህም? ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታዲያ እኔ እንዴት ተደፍራታለሁ? ዳድ ደፍሮኛል። ሁሉንም መጠየቅ ትችላለህ ካላመንክ። ልጄ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው? ጋሼ ማለት የፈለገችው እንደሱ አይደለም። ጡጦ የሚጣባ ህፃን ልጅ ይዞ ማፈር የነበረባቸው እነሱ ናቸው። እኔ እንኳን አርቢ እርጎ ልጅ ስገባች እንዴት እንደሚሸማቀል ማፈራ። ጂሚ ሁሉን ነገር እየገባኝ አይደለም። ልጄ ምንድን ነው የሆነችው? ምንድን ነው ያደረጋት? ልጄ ያው ልጅ ህይወትን ለልጄ እንዲሰጥኝ ሽምግልና ልጠይቅ ነው እኮ የመጣሁት። ይሄማ ትልቅ ወግ እኮ ነው። ወግ ሊያሳየኝ ነው የመጣው ማለት ነው። አሜሪካን ሀገር ነው እኮ ልጁ ያለው። አይደለም ጋሽ ጋሽ፣ ይህንን ጉዳይማ ለጋሽ እኔ በደንብ ማስረዳው። ይኸውልህ ጋሽ፣ እንዴት አስረዳው? ዝምበል ዝምበል፣ ቀጥ ብለው ከዚህ ወጣ እንጂ ለኔ የማይጠቅም እንኳን ቀረብኩ።